ኃጢአታችን በዝቷል ወንጀለኛ ሆነናል እምንሰራው መልካም ስራ እየቀነሰ መጥፎ ስራችን እየጨመረ እየበዛ መጥቷል ድልም ደስታም ሰላምም ርቆናል ዛሬ ሁሉም እያማረረ ነው ያለ ስለ ኑሮ ውድነት ስለ ሰላም እጦት በየጊዜው የሚሰማው ነገር እየከፋ ነው የመጣው ለዚህ አንዱና ዋነኛው መፍትሄ ወደ አላህ መመለሳችን ተውበትና ኢስቲግፋር እለታዊ ስራ ማድረጋችን ላይ ነው በተውበትና በኢስቲግፋር ላይ ራሱን ቢዚ ያደረገ ሰው ያለምንም ጥርጥር ይድናል ይሄ ከ1400 ዓመት በፊት በአላህ ቃል የተነገረን ነው ዛሬ ካፊሮች በየመንገዱ መንግስተ ሰማያት ቀርባለች ንስሐ ግቡ እያሉን አላህ ከ1400 ዓመት በፊት ባወረደው ቃሉ ሱረቱ ኑር ላይ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون على ما نقبوا فلاح موتاتنا لعلكم تفلحون تدنو زندايلا كن يوس مدان ما يفلق علن ينورا كالله قطان ناكتات كل حشن مدان انشلال نفلق علن تادا مدان متفلقو كونا من أدركوني ألو وتوبوا إلى الله جميعا أيها المؤمنون بالله أننا بمجرشا كان أننا لن يمتلو مؤمن وشوي توبت بمادرق بمزتت ودقيت عجو منقر تمال سون يميل والله توبت أننا استغفار قوامي سراجن كونا يالمن امترطر أندنا لن توبت يالا سر زون هاتيات استغفار مهرت يالا سجن يلتن ونجل ملكام سراجن بفتوم لياس مرو آيجلن ስለዚህ መሆን ካለበት ተውበትና ኢስቲግፋር ሁሌም ቀዳሚ ስራችን ሊሆን ይገባል ማለት ነው። ከነ ኃጢአታችን ከሞትን ነገ አላህ ፊት ከቀረብን ሰው ከነ ወንጀሉ ጀነት በፍጹም አይገባም ከመጥራቱ በፊት። ዱንያ ላይ በተውበት በኢስቲግፋር ካላጠራ ነው ወይ በቀብር ቅጣት በአኺራ ጭንቀት ካልቀለለ ያ ዋጋም ያስከፍለን ጀሃነም እሳት ነው።